ስማለ አምላክነ ወመድኃኒነ ስማለ አምላክነ ወመድኃኒነ አቤቱ እግዚአብሔር አምላካችን ሆይ መዓትህን በምሕረት ቁጣህን በትዕግሥት መልስልን። አገራችን ኢትዮጵያን ከጥፋት ሰውን ከመቅሰፍት ከሕማም ከደዌ ከበሽታ ከክፉ ነገር ጠብቅልን። አገራችን ኢትዮጵያንና ሕዝቦቿን በፍቅር በሰላም በአንድነት በስምምነት አኑርልን። እኛ ከማናውቀው አንተ ከምታውቀው ክፉ ነገር ኢትዮጵያን ጠብቅልን። ከመልአኩ ከቅዱስ ገብርኤል ከእናታችን ከቅድስት ኢየሉጣ ከቅዱስ ቂርቆስ በረከታቸውን ረድኤታቸውን አሳድርብን። በውስጥም በውጭም ሆነው የጸለዩትን የተማጸኑትን የማኅበረ ምእመናንን የወንዶችን የሴቶችን የወጣቶችን የሕፃናትን ጸሎታቸውን ልመናቸውን በጎ ሐሳባቸውን ሁሉ ተቀበልልን። የዛሬ ወርና ዛሬ ዓመት በሰላም በጤና ሁላችንንም አደርሰን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይባርካችሁ ይቀድሳችሁ። እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ይባርካችሁ ይቀድሳችሁ። በሰላም በጤና በፍቅር ወደ የቤታችሁ አድራችሁ ሰላም ሀገራችን